ውድ ሕይወት ቲቪ ተመልካቾቻችን እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እንላለን። ሰዓሊና ገጣሚ በሆነ ወንደሰን ወርቁ ስቱዲዮ ውስጥ እንገኛለን። እንግዲህ አብራችሁን እንድትቆዩ እንጋብዛችኋለን። ወንደሰን ወርቁ ራሱን ሲጠራ የአልማዝ ሙሴ ልጅ የአልማዝ ሙሴ የበኩር ልጅ ብሎ ነው ራሱን የሚጠራውና ከዚህ ወንድማችን ጋር ለየት ያለ የጥበብ ቆይታ ይኖረናል። አዲሱን አመት በጥበብ ያዋዛን ከወንጌል ጋር ከሽነን ይዘንላችሁን ቀርባለን። መልካም ቆይታ ከኔና ከወንደሰን ወርቁ እንዲሁም ደግሞ ካሜራ በስተጀርባ ከቆሙት ከባልደረቦቼ ከጽጌሬዳ ለሙና ዮናስ ተስፋዬ ጋር መልካም ቆይታ። ወንደሰን ወርቁ የአልማዝ ሙሴ የበኩር ልጅ እንግዲህ ስቱዲዮ ድረስ መተናል። ሕይወት ቲቪን በፈገግታ ተቀብለሃል። ግጥሞችህንም ስዕሎችህንም እያየን ቆይተናልና እንግዲህ አብረን እንቆያለን። እስቲ እንደው ጨዋታ ለመጀመር ያክል እንኳን ለአዲሱ አመት አደረሰ። እንኳን በሰላም አደረሰ። ጨዋታችንን ለመጀመር ያክል እንደው ወደ መጀመሪያው ጥያቄ ልምጣ። እንደ መንደርደሪያ እንደ ማሟሟቂያ ወንደሰን ከየት መጣ? የት ተወለደ? የት አካባቢ አደገ? ትውልድና ልጅነትን በተመለከተ ወንደሰን ወርቁ ሰዓሊና ገጣሚ የአልማዝ ሙሴ የበኩር ልጅ የት ተወለደ? የት አካባቢ አደገ? እስቲ ከዚህን ጀምር። የተወለድኩት ሲዳሞ ውስጥ ነው። ያደግነው አዋሳ ከተማ ውስጥ ነው። እንግዲህ አርት እንዴት ገባህ ወደ አርት ካልከኝ እንዴት እንደገባው አላውቅም፣ ግን ገብቼ ውስጥ ስንቦራጨቅ ነው ራሴን ያገኘሁት እና እዛ አዋሳ ላይ ስነ ጽሁፍ እናቀርብ ነበረ። ቤተሰብ መምሪያ ውስጥ ቸርችም አካባቢ ሰንዴ ስኩል ላይ ግጥሞችን እናቀርባለን እና የልጅነት ጽሁፍ ነበረ እና በሂደት እያደገ መጣ። ከዛን ባይ ዘ ወይ በጣም 2000 ዓመተ ምህረት ሁለት ውድድር ነው ያሸነፉት። አንዱ የስነ ግጥም ውድድር ነው፣ የከተማው ከንቲባ ጽህፈት ቤት ያዘጋጀው የግጥም ሚሊኒየምን አስመልክቶ ያዘጋጀውን የስነ ግጥም እና ፕሬዚደንቶቹ ፊት ከንቲባው ፊት ቆሜ ነው ለመጀመሪያ ትልቅ መድረክ ያቀረብኩት። ያ በጣም ትዝታ አለኝ። በቃ ከዛ በኋላ ሲሪየስ እየሆነ መጣ። እየታዘዝኩ በትዕዛዝ ግጥም ጻፍ እየተባልኩ በቃ ግጥም በዚህ ርዕስ እንፈልጋለን እየተባለ በግዴታም አይነት ነገር ቤተሰብ መምሪያም በየ15 ቀኑ ግጥም አቀርብ ነበረ ቤተሰብ መምሪያ እና ድሮ ብዙ ግጥም አልነበረኝም ያልቃል እና እሱን ደግሞ ማንበብ በጣም ይከብዳል። ስለዚህ የግድ በቃ ሌላ ጽሁፍ ማዘጋጀት ነበረብኝ። ደቡብ ሬዲዮ ኤፍኤም ነበረ፣ እዛም እናቀርብ ነበረ። በጣም እሱ ትንሽ ያበረታቱ ጥሩ ነው እያሉን ያቀረብ ነው። እንግዲህ ሚሊኒየም ላይ ያሸነፍኩት ግጥም ብቻ ሳይሆን ስነ ስዕል አዋሳ ላይ ነው ያሸነፍኩት። ዩስ ካምፓስ የሚባል ድርጅት ነበር እና ወጣቶች ላይ ነው የሚሰራው። አንድ ጊዜ ስዕል ውድድር አለ ብሎ ልጆች ደወሉልኝ። ሄጄ ተሳተፍ፣ ግጥሜ አሸነፈ። በሚገርም ሁኔታ ያሸነፈው አንደኛ እኔ እንደዚሁ በፊትም እንደዚህ ፕሮፌሽናል በሆነ ወይ ነው ስዕሎች የምስለው። ቀለም ያስገዛሁት ከዚህ ከአዲስ አበባ ነው፣ ባይ ዘ ወይ አዲስ አዋሳ ድረስ ማለት ነው። እና እንደዛ እያለ አሁን ሰፊ ሆነ። ከአዋሳ ወደ አዲስ አበባ ስመጣ እውነት ለመናገር ስነ ጽሁፉ ላይ እሳተፋለሁ የሚል ብዙ አልነበረኝም። ምክንያቱም እዚህ በጣም ጎበዝ ጸሐፊዎች በጣም የተራቀቁ በቃ ከግጥምም አልፎ ወደ ፍልስፍና የሄዱ ገጣሚዎች ባሉበት ምድር እኔ ሁለተኛ ቋንቋ አማርኛ ይዤ መጥቼ ከነሱ ጋር ኮምፒት አደርጋለሁ ብዬ አላሰብኩም። ግን ምንድነው በቃ በሂደት በጥሩ ግጥሞችን መጻፍ ጀመርኩኝ። ሰዎችም እያበረታቱ ቸርቾችም በተለያዩ ቸርቾች ላይ ሁሉም ጋር አሁን እንደ አባል ነው የሚቆጥሩኝ። ብታይ ብዙ ቦታ እና ግጥሞችን እንዳቀርብ በየጊዜው ይጋብዙኛል፣ እናቀርባለን። እና በዛ አይነት ነው እንግዲህ ሞር እንትን ያለው እና ግን አሁን ከቅርብ ጊዜ ወዲህ የተጻፉ ግጥሞች
በጣም ከባድ ሆኖ ለኔ አይ ለሰሚው ብቻ ሳይሆን ለራሴም በጣም ይከብዱኝ ነበር። በቃ በጣም ከባድ አግሬሲቭ ናቸው። በቃ እና ቁጣ ዘለፋ ምናምን ያለበት ነው። እና የሚገርም ግጥሙ ሲዘርፍ ሰሚውን ብቻ ሳይሆን ራሴንም ጭምር ነው። እና እኔስ ማነኝና እንዴ እንድናገር የከፈትኩት አፌን? ማን ወቃሽ አርጎኝ ነው በዚህ ትውልድ ላይ ያሾልኩት ብዕሬን? እኔስ ማነኝና ከማንስ ተሽዬ በፊት የቆምኩት መካሪ መስዬ የሚላል። እና ግጥሙ እንደዛ መጽፎ ለምንድን ነው? በጣም ከባድ ነው። በጣም ከባድ ነው። እና እጅ ከጠቆምክ እንደዛ ብቻ ከሆንክ ራስን ነፃ አርገ መልአክ አርገ፣ ግን ችግር አለ። ያን ችግር ትገልጸዋለ። ስነ ጽሁፍ አንደኛው ባህሪው ምንድን ነው? ተቺ ነው። በቃ ተቺ ነው። እኔ የተረዳሁት ግጥም ተቺ ነው። በቃ ማህበራዊ ላይ ያለውን መንፈሳዊ ላይ ያለውን ጉድለቶች በቃ ሰርስሮ የሚፈልግ ነገር ነው የሚመስለኝ። የሚሞክረው ፎልት ፋይንደር አይነት ነገር እና ያንን ችግር ከዛ ሰርስሮ ያመጣና እዚህ ጋር ያስቀምጥላል። ይሄ ችግር አለ፣ ይሄ ነው፣ እንደዚህ ነው መውጫው፣ እንደዚህ ነው ይሄ ምናምን የሚል ስነ ጽሁፍ ባህሪው ነው አሉ የሆኑ ሰውዬ። ስነ ጽሁፍ በራሱ ባህሪው አንዱ ተቺ ነው። አጉል ልማድ ሊሆን ይችላል፣ አጉል ልምምዳችን ባህል ሊሆን ይችላል። ባህላቻችንን በጣም ይተቻል። አሁን ግጥሜ ብዙ ባህል አለ። የለቅሶ ባህልን ይተቻል፣ የምናምን የእድር አሁን እድርን ይተቻል። ግን እውነት ነው ወይ ስትል ጠቃሚ ጎን አለው። እድራው ለቅሶችንም ይጠቅማል፣ ግን እዛ ውስጥ ያሉ የማያስፈልጉ ነገሮች አሉ እና እሱን ሄዶ ይተቻል። እና አንዳንድ ሰዎች ደግሞ በቃ ሊያኮርፉሉ ይችላሉ። እና ስነ ጽሁፍ በሂደት ነው እያደገ የመጣው ለማለት ነው። እንግዲህ ወንደሰን ወርቁ የአልማዝ ሙሴ የበኩር ልጅ ሰፊ ማብራሪያ ነው የሰጠህን። ጥሩ ነው፣ ጥሩ ነው። እና አንዱ የስነ ጽሁፍ ባህሪ ግጥምን ጨምሮ እንዳልከው ማህበራዊ ሂስ ማቅረብ ነው። በጣም በሚያንጽ መልኩ ማቅረብ ነው። ኃይል አለው፣ ጉልበት አለው። በጣም ጥሩ። እንግዲህ አንተ አሁን በመካነ ኢየሱስ ቤተክርስቲያን ማህበረ ምዕመናን ውስጥ አባል ነህ። በቸርች ውስጥም እንደምትንቀሳቀስ በስፋት እናውቃለን። እንደ ውስጥ አሁን ገጣሚ ነህ፣ ስዕልም ደግሞ ሰዓሊ ነህ። ስለ ስዕሎች በኋላ ላይ እናወራለን። እስቲ አሁን አንድ ግጥም ብለህልን እንመለሳለን። ከልቤ ለልቤ በጸጥታ በተመስጦ በጥሞና ሰመመኔ ከራሴ ጋር ተሰብስቤ ስከራከር እኔው ከኔ ለብቻዬ ከእልፍኜ ተከርችሜ በጨለማ በትዝታ ጥዑም ቅኝት በለሆሳስ ጣፋጭ ዜማ የመኖርን ስውር ቅኔ የነፍሴን ጩኸት ልሰማ ጉዞ ጀመርኩ ወደ ራሴ ወደ ልቤ ወደ ውስጤ ወደ ነፍሴ ውጥንቅጧ ከወጣ ዓለም ተነጥያት በመንፈሴ በጥሞና በተመስጦ ጸጥ እንዳልኩኝ ከስትንፋሴ ላይ ወደ ላይ ገሰገስኩኝ ከምድር ስበት ተላልፌ ታች ወደ ታች ተንጓለልኩኝ ከሲኦል አፋፍ ሰፍፌ ከባለፈው ጸጸት ጭንቁር ዳግም ተስፋና ጮልቄ የድል ቀኔን የምናፍቅ በሀሳብ ዓለም ተዘፍቄ በጨለማ ዓይኔ ፈጦ ብትጎሰም ደመ ነፍሴ የውስጠቴን መስሚያ ጆሮ ኮረኮርኩት በአንካሴ ያለው ስመስል ከሰው ጋር በድን ስጋዬን ጎልቼ በሀሳብ ዓለም ተነጥዬ ከሄድኩኝ ቆየው ሰንብቼ ራሴን ላገኝ ፈልጌ በባለዳ ልቤ ቋምጦ ንፋስን እንደመከተል ጉዞ ጀመርኩ በተመስጦ ጉዞ ጉዞ ወደ ውስጤ ወደ ራሴ ወደ ልቤ ወደ ነፍሴ ስጓዙዬ ስጓዝ አደርኩ ባደርኩበት እኔን ፈለግኩ ፈልጌ አስፈልጌ የመኖር ትርጉሙ የእድሜ መርዘም ባይቀባኝ ጥቅሙ አለው የለውም ስል በሁለት ሀሳብ ተጨፍልቄ መልስ ያልተገኘለት አለ አንድ ጥያቄ ጥያቄ ምን ማለት ነው መኖር ማለት ከእድሜ ብዛት ምን ለማግኘት ኖሮ ኖሮ ላይ ቀርመ ሞት ምን ያደርጋል ቆሞ ማርጀት ሹመት ከፍታ ከፊቴ ያየው ነገንም በሱ ረማመዳለው ትልቅነቱ እናገራለው ነገንም በሱ ረማመዳለው በተራራ ላይ ከልቤ ለልቤ ብሏል። ይሄ ሞኖሎግ ሰው ከራሱ ጋር የሚያደርገው ውይይት አለ። ሰው ከራሱ ጋር ይሟገታል። ሰው ራሱን ታግሎ ራሱን ያሸንፋል። ራሱን መክሮ ራሱን ገስጾ ራሱ ይመለሳልና
ከልቤ ለልቤ የወንድዬ ግጥም ወደዛ ያዘነበለ ይዘት ያለው ነው። እሺ ወንዴ እንግዲህ ትገጥማለህ ትስላለህ፣ ወደ ስዕሎች እንመጣለን። እንደው ለስዕልም ለመሳልም ለመግጠምም መነሻ ሐሳብ ያስፈልጋል እና እንዴት ነው የሚመጣልህ ሐሳብ? ግጥም ሲጻፍ የሆነ መነሻ ሐሳብ ይፈልጋል፣ ስዕል ሲጀመር የሆነ መነሻ ሐሳብ ይፈልጋል። ያንን እንዴት ነው የምታመጣው? እንደው ሞኝ ጥያቄ ሊመስል ይችላል፣ ግን በጣም ወሳኝ ይመስለኛል። እስቲ በዚህ ላይ አጠር ያለች ማብራሪያ ስጠኝ። እንግዲህ ልክ ነህ። ለሁሉም መነሻ ያስፈልጋል። መነሻ እና መሀል ላይ ትንታኔ እና መድረሻ መጨረሻ መደምደሚያ አለው ስነ ጽሁፍ ሁሉ። እንግዲህ እንዴት ነው መነሻ ሀሳብ የምታገኘው ካልከኝ፣ አንደኛ ከሚዲያ ሊሆን ይችላል፣ ከፍሬንዶች ጋር ከጓደኞች ጋር ስናወራ ሊሆን ይችላል፣ ከሰባኪዎች ሊሆን ይችላል። ብቻ ካለው አንዳንዴ ግጥም ለኢሞሽን በጣም ቅርብ ነው። ግጥም ኢሞሽን ይፈልጋል፣ በጣም ስሜት ይፈልጋል። እና አንዳንዴ ኢቨን ወተህ ታቀርበው ራሱ ዝም ብሎ ኢሞሽን የሆነ ስሜት ከሌለው ዝም ብሎ ጋዜጠኛ እንደሚያነበው ነው። ጋዜጠኛው ስሜቱን ምንም አያደርግም፣ ሪፍሌክት አያደርግም፣ ዝም ብሎ አንብቦ ነው የሚወርደው። ያ ብዙ መሳጭ አይሆንም፣ ለሰሚውም ራሱ ያሰለቻል። እና ኢሞሽንን ተከትለ ስሜትን ተከትለ ነው ታቀርበው። እና አንድ ትዝታ አለኝ። እኔ ዛሬ ስንት ዓመት ስዕል ተማሪ በነበርኩበት ጊዜ የመጀመሪያ ዓመት ነበርኩ። ድንገት ትምህርት ቤት ግቢ ስንሄድ ትምህርት ግቢያችን ቀውጤ ሆኗል። ምንድን ነው ስንል አድዋ ጠቅላላ የሚከበረው እኛ ግቢ ነው። እና ዩኒቨርሲቲ አስተማሪዎቹ ሁሉም ዲኖቹ አስተማሪ ሁሉም ይከሰታሉ። ከዛን ሙዚቀኞች ሙዚቃ እንዲያቀርቡ፣ ሰዓሊዎች ስዕል እንዲያቀርቡ፣ ድምፅ ምናምን የሚሰሩ እንደዛ ተዋዛዋዦች ድራማ የሚሰሩ ሁሉም በየብ ተከፋፍለናል። ከዛን እኛ ወተን እንግዲህ እኔ የዛን ጊዜ ፍሬሽ ነኝ፣ ለሀገሩም ለትምህርት ቤቱም ቁጭ ብለን እንግዲህ አዳራሹ ተዘጋጀ፣ ተጀመረ። ከዛን ተጀመረ ድራማ ሙዚቃ ቀረበ። መጨረሻ ላይ አንድ ሰውዬ ወጥቶ ግጥም ሊያቀርብ ነው ተባለ። ግጥም ሲያቀርብ ግጥሙን ገደለው። ምንም ማንበብ አይችልም። የራሱ አይደለም፣ የሎሬ ጸጋዬ ገብረ መድኅንን ነው የሚያቀርበው፣ አድዋ የሚለውን እና የአድዋ ነው አከባበሩ። እና ተበሳጨሁ። እኔ ተበሳጨሁ፣ እንዴት እንደዚህ ግጥም ይቀርባል ብዬ። ኤፊ የሚባል ጓደኛ አለኝ፣ ስዕል በጣም ፈጣን ጓደኛ ነው፣ በጣም አክቲቭ ነው። ኤፊ ምን ነው ለእኔ መድረክ መሰጠኝ እና አልኩት፣ እንዴ ታቀርባለህ እንዲህ አለኝ። አቀርብ ነበር አልኩት። አዎ በቃ እኔን ቁጭ አድርጎ ቁር ብሎ በመድረክ ሄዶ መድረክ አስተባባቂዋን አገኛል። ገጣሚ አለ እንደሚገርም እሱ እንደምገጥም ራሱ ብዙ አያውቅም። ገጣሚ አለ ግጥም ይቀርባል አሁን እና ጋብዙ ስል እኔ ገረመኝ። እኔን አያውቁኝም፣ ምን አይነት ግጥም እንደማቀርብ አያውቁም። ማንም ምንም አልታወቅም፣ ስሜንም አልነገርም። ሄዱ አሁን ምን ብላ ትመልስለታለች? ከዚህ ዘፈን በኋላ ግጥም ይቀርባል ያቀርባል ንገረው አለች። ልጁ መጥቶ ነገረኝ፣ ከዚህ ዘፈን በኋላ ግጥም ታቀርባለ አለኝ። እኔ የት ልግባ? ኧረ እኔ እኮ የቀልዴ ነው አልኩ። በፍጹም ታቀርባለ። ከዛን ማቀው ነበረ በቃሌ። ቶሎ ወረድኩና ወደ ሽንት ቤት ጥፍ ብዬ ወደ ጓሮ ሬዝ አልኩ። ተለማመርኩ። ከዛን ልክ ሙዚቃ ሊያበቃ ሲል ዞርጭ የመጣው አሁን ግጥም ይቀርባል ተባሉ። አቀረብኩት። ስለ ሀገር ነው። ወላድ ምድር አብቃይ አፈር አልደፈር ባይ ዜጋ ማፍሪያ በትውልድ ዝክር መታሰቢያ በታሪክ ጸጋ መከበሪያ የእትብት ቋጠሮ መታፈሪያ የእምብርት ቁራጭ መቀበሪያ በሰንደቀች ካልማቀፊያ በጀግኖች አጽም መኖሪያ የቱ ጦረኛ ጦሩን ሰብቆ የቱ እብሪተኛ ረገጠ ነፍሱን ለምርኮ እየዳኘ የትኛው ጀግናች እጁን ሰጠ ከቀድሞ እስካሁን ላለሽ ክብር ዘላለማዊ ስፋት ጥልቀት ለነፃነትሽ ክብር ዘላቂነት ለአንድነት ይጽናት ጥብቀት አበው ጀግኖች ለነፃነት ተሰውልሽ በአንድነት ለእውነተኛ ዓላማ ግብ ለሀገር ፍቅር ስሜት ዳርጎ ከአጥንት ከስጋ ተዋህዶ ከደም ፍሳሽ ጠልቆ ሰርጎ ያልደፈር ባይ ክፋይ ፍሬ ያልነካ ባይ ማደጎ እልፍ አእላፍ ጀግና በቅሏል ለእናት ሀገር ሊውል በጎ። ያ አዳራሽ ነደደ አልኩ። እኔ ጆሮዬን ይዤ ነው የወረድኩት። እና አሁን ኢሞሽንን ያመጣውን ከቅድም እና ሰውየው ሲያነበው አንደኛ ኢሞሽን የለውም፣ ሁለተኛ ጽሁፉን እንኳን በጣም ሪሄርስ አላደረገውም።
ፈጽሙ። ግን ፕሮግራሙ የስነ ጽሁፍ ምሽት ተብሎ ነው የተጠራ ነው። እና አንዳንዴ ምንድነው ሰው ሲያይህ አይሰለችም? ዝም ብለህ ምናምን የምትልቁ ሆነ ሆኖ በሆነ ድምፅ ፍላክቹዌት ያስፈልገዋል። ግጥም ስታቀርብ እኔ ለድሩ ለልጆችም ነግራቸዋለሁ፣ ግጥም ሲቀርብ ዝም ብሎ ተብሎ አይነበብም። ራሱ የሚወጣ አለ፣ የሚወርድ አለ። ድምፅህ የምታወርድበት ቦታ አለ፣ ድምፅህ የምትሰቅልበት ቦታ አለ፣ የምትቆጣበት ቦታ አለ፣ ደግሞ ፈገግ የምትልበት ቦታ አለ። እና እንደ ስነ ጽሁፉ አብሮ ይሄዳል። ለሰሜውም ራሱ ቁጭ ብሎ ሲሰማ ከስሜት ጋር አብሮ በጣም ይሄዳል። እና መነሻ ሀሳብ እንዳልከኝ መነሻ ሀሳብ የምታገኘው ከህይወት ነው። በቃ ህይወት ራሱ ታቀብላለች። በቃ በይመንተ በየቀኑ ከምታየው ተነስተ ትጽፋል። ታክሲ ውስጥ ይገጥመሃል፣ ቸርች ውስጥ፣ ሌላ ቦታ የምታየውን ነገር ያንን እኔ አንዳንዴ ምንድን ነው ለምሳሌ ሜኑ ረጃጅም ግጥሞች አሉኝ እና እነሱን ቶሎ ወደ ጽሁፍ አልገባም። በጣም ግን ሜሪቴት አደርገዋለሁ። የሚገርም ሲሄድም ሀሳቤ ይመጣል እና ግጥሞችን በቃል የሚይዝበት ወይም መንገድ ምንድን ለምንድን ነው ሊያዘው ብዬ ኮረ ባይዘባይ ለመያዝ ባስቤ አይደለም። ግን ቤት ጀምሬ ይመጣሉ ግጥም አንድ እሱን እዚህ ለመጨረስ ሞክረዋል እና በሂደት ይዘዋለሁ። ታክሲ ውስጥ አሰባስለዋለሁ እለዋለሁ። እና እንደውም አንዴ ሐዋሳ ገጠመኛለኝ እና ሐዋሳ ሲስተር ናት ቤት መጣች። ወንዴ ለምንድነው መንገድ ላይ ብቻ የምታወራው ምናምን አለች። ደነገጡ። ኧረ እኔ አላወራሁም። ይኸው እንትና እኮ እንትና መንገድ ላይ ሲያወራ አይተነዋል ብቻውን ይሉና ለሲስተር ነግሯት እኮ ከዛ ሲስተር መታ ታፋጠኛለች። አላልኩም። ለካ ሳስበው ምንድን ነው እኔ ግጥም ቤት የጀመርኩትን ማቀውን ለካ እያሰላሰልኩ ነው መሄድም እና አፌ ይነቃነቃል እለዋለሁ በአፌ እና ቤት የጀመርኩትን ሀሳብ ለመጨረስ ነው። እና እንደዛ ሲሆን ሳላቀው በቃሌ እያስኩት እየተገነባ ከእንደገና ሄጄ ጽፋለሁ፣ እንደገና ፈርሰዋለሁ፣ እንደገና ይገጣጠማል። እንደገና ደንብ አይዘ ወይ እኔ ግጥሜ ሙሉ የሚሆኑ ስገለብጠው ነው ከአንዱ ወደ አንዱ ገለብጣለሁ። አሁን ኮምፒውተር መጥቶ ኮምፒውተር ከባዱ ምንድን ነው ዴሊት አድርገ ነው ንጽፈው። ያ ከባድ ነው። ለመለሰ ያን ዴሊት ያደረከውን ቃል ልትፈልገው ትችላለህ፣ አታገኝም። ወረቀት ከሆነ ግን ትጽፈዋለህ፣ ስትገለብጠው እዚሁ ታገኘዋለህ፣ እዚሁ ታቀባብላለህ፣ ይሄን ወደዚህ ታደርጋለህ፣ ሀሳቡን እያያዝከው ትሄዳለህ። እና ለጽሁፍ ቢቀልም ኮምፒውተር ግን ሙሉ ሀሳቡን አንዴ ለመያዝ ጽሁፍ ወረቀት ላይ ብጻፍ ጥሩ ነው እና ሀሳብም የምንቀበለው ከምታየው ከምትሰማው ተነስተ ነው። አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ፣ ዓለም ቤዛ፣ መድህን መልስም የሆነ አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ፣ ዓለም ቤዛ። በአጠቃላይ ግጥምንም ትገጥማለህ፣ ስዕልም ትስላለህ። ጥበብንና ወንጌልን እስቲ አሰናስለህ ያለህን አተያይ አሁን አንተ ክርስቲያን ነህ። አተያዮች የጥበብ አተያይ ክርስትናንም ስለሚያካትት እንደ ወንጌልና ጥበብን እንዴት ነው የምትገልጸው? እንግዲህ አዎ እንዳልከው ነው አንተም ኪነ ጥበብ። እኔ እንደውም አንድ ፕሮግራም አዘጋጅቼ ነበረ ከዚህ ከአርቲስቶችን አሰባስበን ሰዓሊዎችንና ገጣሚዎችን አሰባስበን ኪነ ጥበብ ከወንጌል አንጻር ርዕሱ ነው የስልጠናው ኪነ ጥበብ ከወንጌል አንጻር የሚል እና በዚህ ነገር ላይ ልንወያይ እቅድ ይዘናል። እና ወንጌልን በኪነ ጥበብ እንዴት ነው ለሰው ማቅረብ የምንችለው? ድሮ እኮ ስነ ጽሁፍ ጥበብ ነው። ወንጌል የተጻፈው በስነ ጽሁፍ ነው አይደል? መጽሐፍ ቅዱስ ውስጥ ግጥሞች አሉ፣ ብዙ ግጥሞች፣ መዝሙረ ዳዊት፣ መኃልየ መኃልይ፣ መጽሐፈ ምናምን የጻፉት ሁሉ እነዚህ ምንድን ነው በግጥም ሌሎችንም ናሬሽኖች ብታይ የስነ ጽሁፍ ይዘት ጠብቆ ሲወዱ የምታየው ትረካውን ቢሆን የስነ ጽሁፍ ይዘቱን ጠብቆ ነው። ጥበብ ነው። ወንጌል ማለት በራሱ ራሱ ጥበብ ነው። ስለዚህ እኛ ጋር እንደሌላው አይደለም። ሌሎች የፈለጉትን ሊሉ ይችላሉ። እኛ ግን መልእክታችን ውስጥ ምንጊዜም ባክግራውንድ መሰረቱ ሊሆን የሚችለው ወንጌል ነው። ለምሳሌ ኢየሱስ ጌታ ነው ምናምን ብለህ ዳይሬክት ላትል ትችላለህ።
ግን ስነጽሁፍ ውስጥ ይሄ ወንጌል ይገባ። እኔ ከዚህ በፊት ሁለት ጊዜ ግጥሜ እንዲስተካከል አንድ ጊዜ አዋሳ ላይ ያሸነፍኩት አመተ ምህረት ቅድም የነገርኩ ጊዜ ለሚሊኒየም አስመልክቶ ነው ውድድሩ። የሚሊኒየም ፕሮግራም ነው ፕሮግራሙ መንግስት ባለስልጣን ባሉበት ነው አሸንፋልና ተባሉ ከመቅረብ በፊት ትችል ሂስ ሊሰጡ ማለት ነው። ይሄ አሪፍ ግጥም ነው አሸንፏል ግን እዚህ ጋር ያለው ነገር አውጣው ይላል። አውጣው የሚለው ስለ ኢየሱስ የሚያነሳ ነው እንዴ? አሁን ያከበረን ያለ ነው ስለ ሚሊኒየም ነው። ሚሊኒየም ማለት ደግሞ የኢየሱስ ክርስቶስ 2000 ዓመት ማለት ነው። ስለሱ ያነሳ እንዴት ነው ስሙን ማናሳው? እዚህ ምንስ ጎደለው? ምንስ በጣም እኮ የወጣ ነገር የለውም። ይሄ ግድ ነው ያከበረን ያለ ነው የኢየሱስ 2000 ሺው ነው። ስለዚህ ለምንድን ነው የሚወጣው? ታህለኛ ክርክር ነበር። ከንደ ከዚህ በፊትም HIV ላይ ማሸንፍ ያለው HIV ሴክሬታሪያት እንዲው ግጥም አቅርቤ ይሄ ነገር ወደ መንፈሳዊ ነገር ያለላል አሉ። ልክ ነው እንዴ? አንድ ለአንድ ሆኖ ያለው እኮ መጽሐፉ ድሮ ነው። HIV አለ ብሎ አይደለም። ስለ HIV አያውቅም መጽሐፍ ቅዱስ። ግን በፊቱኑ ቡን እዛ ጋር ባትጥስ ኖሮ ይሄ ሁሉ አሁንም back to the origin ወደዛ ነው መመለስ ያለብን። በቃ አንድ ለአንድ አንድ ሴትና አንድ ወንድ እግዚአብሔር ፈጥሯል። ይሄንን መሰረት ማስያዝ ያለብን ነው የምትለው። ስለዚህ አሁን ምንድነው ቻሌንጆች ይቀርቡባል። ግጥም ተጽፋለ መንፈሳዊ ሆነ እንዴ ሆነ ይሏል። ግን እዛ ጋር መልስ መስጠት መቻል አለብን። ያ ውጪው ላይ ነው ሰኩላር ሆነ ሚዲያ ላይ ነው። ወደኛ ወደ ሚዲያችን ወደ ራሳችን ስንመጣ ኪነጥበብ በኪነጥበብ በግጥም ወንጌል ቢነገረን ቢሰማ ብንመከር ሁልጊዜ አሪፍ ነው። በቃ ደስ ይላል። እና ከጥበብ የተለየ ነገር እንዴት አድርገ ሰባኪ ራሱ ጥበብ ያስፈልጋል። ባይዘው ንግግር ራሱ የምትናገረው ንግግር ራሱ ተራ ንግግር ወንጌል ላይ እኮ ነው። ከሰው ጋር ስታወራ ራሱ ጥበብ ያስፈልጋል። እንዴት ነው ሰውን ሳታስቀየም ሳትገፋም ሳታቀርብም እንዳለው ሰውየውን መተቸትም ካለብ በወንድም አድርገ መተቸው፣ ይሄ ጥበብ ነው። ከዚህ ከፍ ሲል ነው ወደ ስነ ጽሁፍ ወዘነ ወደ ግጥም እና የተለያዩ ስነ እንትኖች ሄደው እና ለማንኛውም ለንግግራችንም ለእንትናችንም ጥበብ ያስፈልገናል። ይሄ ከወንጌል አንጻር ደግሞ ሞር በጣም ጥበብ ያስፈልጋል። እኔ ይገርማል፣ አንዳንድ ያሳዝነኛል። መዝሙሮች እንሰማለን እና መዝሙሮች በጣም ብዙ ሙዚቃ አላቸው፣ ቅላጼ አላቸው፣ ብዙ ነገር ግብአት አላቸው። ዋናውን ግን ረስተውታል። ዋናው መልእክቱ የአንድ መዝሙር ቤዝ ዋናው መሰረቱ ዋናው ኮሩ መልእክቱ ነው። ሙዚቃ ማስገባ፣ ግጥምም ገጠምክ፣ ጃዝ ገባ፣ ቅላጼ አስገባ፣ ዜማ አወረድክ፣ አወጣ አወረድክ፣ ደን ምንድን ነው መልእክት ከሌለው ምንድን ነው መጨረሻው? ስለዚህ መልእክቱን ነው የምትገነባው። ይሄ ሙዚቃ በለው ግጥም በለው ምንድነው ማቅረቢያ ነው። ግጥሙን መልእክቱን ቆንጆ አድርገህ የምታቀርብበት ወይ ነው። መልእክት አለኝ ትላለህ። ያን መልእክት በምን ላቅርበው? በስዕል ላቅርበው? በግጥም ላቅርበው? በዜማ ላቅርበው? ትለያየዋል። ከዛም ስታቀርብ ግን ጥሩ በሆነ ደረጃውን በጠበቀ ጽድት ባለ ነገር ስታቀርብ ሰውም ደስ ይለዋል። ግን አሁን ሁሉ ጩኸት ሙዚቃው ላይ ነው፣ ግጥሙ ላይ ነው፣ ወይ ምናምን ክሊፑ ላይ ነው ምናምን። መልእክቱስ ምንድን ነው? እኔ መልእክቱ የተቆራረጠ አንዳንድ መዝሙር የተቆራረጠ መልእክት ነው ያለው። የሆነ ነገር ያነሳል፣ ከእንደገና እዚህ ጋር የሆነ ነገር ይገጥላል። ምን ይላል? በቃ አሃ ይበዛዋል። በቃ ምንድን ነው መልእክት ስለሌለው እና ይሄ እኔ አሁን በፊት አሁን ግን ጥሩ ይመስለኛል። ምክንያቱም በዚህ ስነ ጽሁፍ ስነ ግጥም የሚችሉ ሰዎች ዘማሪያንን ቢረዱ ቢያግዟቸው፣ ዜማ የሚችሉ ሰዎች ዜማ ዘማሪያን ቢረዱ፣ ጥሩ ድምፅ ያላቸው ጥሩ ችሎታ የመዘመር ጥሩ ችሎታ ያላቸው ደግሞ እነሱ ቢዘምሩ ለኛ ደስ ይለናል። ስለዚህ አሁንም ዞሮ ዞሮ በሙያ ቢሰራ ጥሩ ነው። ስነ ጽሁፍ የሚችል ሰው ስነ ጽሁፍ ይዝራ፣ ዜማ የሚችል ሰው ዜማ ይዝራ፣ መዘመር የሚችል ኳየር እኮ እንደዛ ነው። አሁን እኮ ያ ሶሎ ሆነ እንጂ ኳየር እንደዛ ነው። ኳየር ውስጥ ግጥም የሚችል ግጥም ይሰራል፣ ዜማ የሚችል ዜማ ይሰራል፣ መዘመር የሚችል ድምፁን አሳምሮ ይዘምራል። ከዛስ በጣም አሪፍ ይሆናል ማለት ነው። እና ጥበብ እና ወንጌል አነጣጥለ ማየት አትችልም። ሰበክም ዘመርክም
ተናገርክም ወንጌል መሰከርክም በጥበብ ሊሆን ይገባዋል። ጠቢቡን እግዚአብሔር በጥበብ እናምልክ። እግዚአብሔር ጠቢብ ነው አይደል? የመጀመሪያው ሰዓሊ እግዚአብሔር ነው አይደል? ሰማይን ሰማያዊ ቀለም ሲያደርገው እና ምድርን አረንጓዴ ሲያለብስ ጥበብ ነው። እሱ የሰራው ነው አሁን ማንንም በምድር ላይ ኮፒ የሚያደርገው። እኛ ሁላችን እሱ የሰራውን ኮፒ ነው እናደርገው እንጂ ዋናው ሜጀር የመጀመሪያው ሰዓሊ እግዚአብሔር ነው። እግዚአብሔር ስለዋል ፕሮፖርሽን ጠብቆ ቀለም አዋህዶ ከለር ቲዮሪው ምናምኑን ከለር ሳይኮሎጂውን ሁሉን ነገር አሳምሮ ፈጥሯል። እሱ የሰራውን ነው እኛ ኢሚቴት የምናደርገው እና ይሄ ነው ወንጌልና ጥበብ ለይተን ማየት አንችልም። ጠቢብ ነው እግዚአብሔር። ጠቢቡን እግዚአብሔር ደግሞ በጥበብ ማምለክ ይጠበቅብናል። እንግዲህ እንዳልከው ነው። በጣም ገርሞኛል። እንደውም ሰፋ አድርጋ ተያይህን ወደ ዝማሬም ገብተሃል እና የመጀመሪያው ጥበበኛ የመጀመሪያው ጠቢብ የመጨረሻውም ጠቢብ እግዚአብሔር ነው። ሰውን ከምድር አፈር ካበጀበት ጊዜ ጀምሮ ማለት ነው። ስነ ሐውልትም ሌላም ስዕልም ቢሆን ግጥምም ቢሆን ሁሉ በእግዚአብሔር ያለቀ ነው። እንደውም እግዚአብሔር የባለመብትነት ፎቶኮፒ ቢጠይቅ የሰው ልጅ ባዶውን ይቀራል። የጎጆዋ ክዳን የጎፈረ ከላይ የተጎነጎነ የጭድ ክምር መሳይ ከቤቷ በረንዳ ሁለት መስኮት አለ። ስትጨፍን ስትከድነው ልቤን አማለለ። በሯማ ሰፊ ነው በቀይ የተቀባ ያነጩ ዘበኛ ሳይነክስ ሳያስገባ የቤቷ መሰረት ሳይታነጽ ቀድሞ በረንዳዋ ብቻ በጌጥ ተሸልሞ ሌት ተቀን ስትኩሎ የፊቷን በረንዳ ሳሎኑን ረሳችው ውስጧን ሳታጸዳ ለራሷ ተረስቷት የእውነት ማንነቷ ልቧ እየጨለመ ፈገግ አለ ፊቷ። ስልጣኔ መስሏት ኑሮ በበረንዳ ላይታይ ስትባዝን ልትሰነዳዳ ከውጪ ውጪዋ አምሮበት ተውቦ ግቡ ግቡ ይላል ወደ ልፍኟ ስቦ። ውስጥ ግን ሲገባ ጠራና ግድግዳው በጅምር የቀረ የዘመመ ቤቷ ጎስቋላ ነበረ። ከበረንዳ ውላ ልታድር በረንዳ ለገዛ ሳሎኗ ራሷ እንግዳ ቤቷ ኦና ቀርቶ የልቧ አዳራሽ ከላይም ፍርስራሽ ከታችም ፍርስራሽ የበረንዳ መብራት ከአንድ ሁለት አብርታ ውስጧ ግን ጨልሟል ህያው ጥበባታ። ላት ያሰበው በኔ ላልሆነም እቅዱም ከቶ አልተከናወነም። እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ ኑሮ በበረንዳን። እንግዲህ ወንዴ አሰምቶናል አንዳንድ ግጥሞች እየቆየን ስናሰላስላቸው በደንብ ስናፍታታቸው ይገቡናል። እንደውም አንዳንድ ጊዜ አንዳንድ ግጥሞች በተርጓሚው በተደራሲው ዘንድ የሚሰጣቸው ትርጓሜ ደራሲው መጀመሪያ አስቦት ከተነሳ ሁሉ የተለየ ሊሆን ይችላል እና ጥበብን ለየት የሚያደርገው ይሄ ነው። በጣም ደስ ይላል። እንግዲህ ወንድዬ አንድ ጥያቄ ላንሳል እስቲ። መቼም በዚህ ውስጥ ስትኖር የገጠመህ ነገር አለ? ምንድን ነው የገጠመህ ነገር? እንግዲህ እስቲ እሱን ደግሞ ትንሽ ተጫውተን እንመለሳለን። እኔ ለመጀመሪያ ጊዜ አባቴ ነው ይህን ግጥም የጻፍከው እኔን ለመንካት ነው ያለኝ በእውነት። እና ከባድ ነበረ በወቅቱ። እኔ ደንግጬ አረ እኔ እኮ የጻፍኩት ስለ ዶሮ ነው አንተ እንዴት ይነካል ስለው ትይ ዶሮ አለኝ። እና ከባድ ነበረ። ከዛ ጊዜ ጀምሮ ብዙ ጊዜ ሰዎች ያነሳሉ። አንዴም ጋዜጣ ላይ ወጥቶ ነበር አንድ ስለ አርሰናል የተጻፈ አርሰናል የሚል ግጥም ጽፌ ጋዜጣ ላይ ነው የወጣው። አዋሳ ሚረር የሚባል ጋዜጣ አለ። ጋዜጣ ላይ ወጣ። ከወጣ በኋላ ያነበቡ ሰዎች ደውለው ቢሮ ማለት ነው እዛ ጋዜጣ ያዘጋጀው፣ እንዴት እንደዚህ አይነት ግጥም ታስተላልፋላችሁ? እኛ የፈለግነው መደገፍ አንችልም ወይ? አይ እኛ እኮ አይደለም መርብቱ ጸሐፊው ነው የጻፈው ምናምን ብሎ ነው እንትን ያደርጉ። ምንድነው ጽሁፉ? አርሰናል ይላል ርዕሱ። አርሰናል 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 ይላሉ። ሲያርሱ ሲቆፍሩ አንድ ቀን መሽታዩ በእጃቸው ሳይኖር አካፋና ዶማ አርሰናል እያሉ ረበሹ ከተማ ይላል። እኔ ሳይደንቀኝም አዳሜ ቢንጫጫ አዋሳ ከነማ እስካልበላ ዋንጫ እና አዋሳ ከነማ ደጋፊ ነበርኩ አዋሳ እያለሁ። እና ምንድነው ሰዎች ተቆጡ ደጋፊዎች። አርሰናል የመደገፍ ሙሉ መፍት አለን። እና ከዛ ጊዜ ተያይዞ እንግዲህ ሲመጣ አንድ ጊዜም አንድ ካምፔን ነበረ በከተማችን ላይ 2011-12 አካባቢ እና ትምህርት ሚኒስቴር ያለበት ጤና ሚኒስቴር ያለበት ካምፔን ነው። እና ሀሳቡ ምንድን ነው? ወጣቱ ሱሰኛ እየሆነን ነው እና
ግጥም አዘጋጅ በዚህ አይዲያ ሰጠውኝ። ግን አቅርብ ሲሉኝ ሚኒስተር ፊት ታቀርባለ የሚል ሐሳብ አልሰጡኝ። እኔ ሚኒስተር ፊት ይኑር ማን ይኑር እኔ ዝም ብለ እንደማንኛውም ተራ ፕሮግራም ግጥም አዘጋጀው። ሲሄድ ከባድ ቀውስ ነበር የፈጠረው። ማለት እኔ ጻፍኩበት አታያይና እነሱ ያዩበት አታያይ ይለያያል። አሁን እኮ ስነ ጽሁፍ ምን ይሄ ነው ከባዱ። አሁን እነሱ እንዳሰቡት እኔ ማሰብ አልቻልኩም። እነሱ ያሰቡት ምንድነው? ግጥሙ እንዲላላቸው ያፈልጉት ምንድነው? ወጣቱ ሆይ ሱሰኛ አትሁን፣ ከሱስ ተጠበቅ፣ ሱስ እንዲህ አደጋለሁ ምናምን ብዬ እንድል ነው። እኔ ደግሞ ምን ጻፍ? ወጣቱን ምን ሱሰኛ አደረገው የጻፍኩት እና አጠር አድርጌ ልበልልህ ካረሳሁት ነው። እሱም ይሄ የኔ ትውልድ ሐሞቱ የፈሰሰ በቀደዱለት ወይ ጨፍኖ ሲጓዝ ነው የተግበሰበሰ ይላል። ቴሌቪዥኑና የአገሩ ሬዲዮ የቢራ ያረቄ መደርደሪያ ሆኖ በአይኑ እያማለሉ ቀልበቢስ ቢያደርጉት ትውልዱን በድራፍት በጂን አጠመቁት ይላል። ማ ሚዲያው ገበሬው እንደ መዝራት ፋንታ በቆሎ የሀገሩ ገበሬ እንደ መዝራት ፋንታ በቆሎና ስንዴ ጫትና ሐሽሽ ነው ማሳውን የሞላው ይላል። እሱኑ ነቃቅሎ ጫትና ሐሽሽ ነው ማሳውን የሞላው የሀገሩ ገበሬ። የሀገሩ ባለሀብት እንደ መክፈት ፋንታ የዳቦ ፋብሪካ የአረቄ የቢራ የድራፍት ፋብሪካ ይሄው አገር ሞላ ይላል። ከዚህ በኋላ ነው ጉዱ። መንግስት ይላል የሀገሩ መንግስት ይላል የሀገሩ ገበሬ ብያለሁ፣ የሀገሩ መንግስት ግብር እስካመጣ ታስክ እስከከፈለ ያሻውን መነገድ መብቱ ነው እያለ በገዛ ዜጋው ላይ እብደት ሲቸረቸር ትርፍ ተካፋይ ነው መንግስትን ከግብር። እንግዲህ ይሄ የቀረበው ሚኒስተር ፊት ነው። ከባድ ነበር። ከዛስ እና ይሄ ትውልድ መንገዱን ቢዘጋ ፋብሪካ ቢያቃጥል ትምህርት ቤት ቢያፈርስ ማን ነው በሱ ፈራጅ? ፍርደ ገምድል ዳኛ ማን ነው በሱ ፈራጅ ይልና እንግዲህ እዚህ ጋር ምን ይላል? ሚዲያው፣ ገበሬው፣ ነጋዴው፣ መንግስትን ጨምሮ ሁሉም ባለድርሻ ለፍርድ ይቅረብ ዛሬ ትውልዱን መካሻ። ይሄ ከባድ ነበረ እና ወቅቱ ደግሞ ሽግግር ስለነበረ የብልጽግና የመጣበት ጊዜ ስለነበረ ጥሩ ሆነልኝ እንጂ በፊት ብዙ የወጡ ሰዎች ኦዲየንስ የሰሙ ሰዎች ምን አይነት ድፍረት ነው ያሉት። መንግስትን የመንግስት ተወካይ አስቀምጠህ መንግስትን ለፍርድ ይቅረብ። ግጥም ምን ያህል ጠንካራ እንደሆነ ከባድ ነው። ማንም ሰው ተነስቶ በቀልድ ተነስቶ እንዲህ አይናገርም። እና ይሄ ጊዜ በጣም ግጥሙ የተጋጨበት ጊዜ ነበር። ግን መልካም ጊዜ ስለሆነ የሚሰሙት ሰዎች ደግሞ አንደርስታንድ ስለሚያደርጉ ነው። አሁን እኮ አንደርስታንዲንግ ነው። ግጥም ማንኛውም መልእክት ሊተላለፍ ይችላል። ያ መልእክት ትክክል ነው ወይስ ትክክል አይደለም፣ ሀሳቡን መቀበል ነው እና ሀሳቡን መጣልና ማንሳት ነው እንጂ ፐርሰናሊ ከሰውየው ጋር ሌላ ጠብ ውስጥ መግባት አያስፈልግም። እና ይሄ ነው። ሌላው ደግሞ 2012 ላይ የቀረበ ነው እና ቦታውን የት እንደቀረበ አልነግርህም። ግን ከባድ በህይወቴ ዛቻ፣ በህይወቴ ማስፈራራት ከባድ የተከሰተበት ነው። በኋላም ወደ ድብድብ ፊዚካል አታክ ሊያደርጉኝ ሞክረዋል ሰዎች። ይህ ሁሉ መነሻው ግጥሙ ምንድን ነው? ርዕሱ ህዝቤ ሆይ ነው የሚለው። ህዝቤ ሆይ እና ህልም አይቻለሁ። ህዝቤ ሆይ ትላንትና ማታ ተኝቼ በህልሜ ያየው ስንክስ አሳስበው ደግሜ ፍርሃት ብሎኝ አስጨነቃት ነፍሴን፣ ለምን እኔ ብቻ አብረን እንጨነቅ ስማኝማ ህልሜ ይላል። ጊዜውን የሳተ ወቅቱን የዘነጋ ክረምት አየው በልሜ ሀገርን ሲያሰጋ፣ አለ ጊዜው ዘንቦ ምድርን ሲያጥለቀልቅ ውሃ እስኪውጥ ድረስ ጎርፍ አየው በህልሜ እንባ ከደም ጋር ተቀላቅሎ ሲፈስ የሚለው ይህ ወቅቱ እኔ ገለጠልኝ ምናምን አይደለም ብለህ ወቅቱን አይተ ወደፊት ምን ሊመጣ እንደሚችል እና አሻፈረኝ ብለህ ይህን ያመጽሳት ካራገብከውማ ይላል። አሻፈረኝ ረጅም ነው ግጥሙ። አሻፈረኝ ብለህ ይህን ያመጽሳት ካራገብከውማ ራስህ በራስህ ላይ ያወጅከውን አዋጅ ይህን መርዶ ስማ። ከባድ መቅሰፍት፣ ከባድ ነገር። ድንገት ወላድ እናት ምጥ እንደሚይዛት ምጥ ይመጣብሃል። አምጠህ የወለድከው እሳት መልሶ ይበላሃል። እልከኛ ሆነ ይህን ያመጽሳት ካራገብከውማ ራስህ በራስህ ላይ ያወጅከውን አዋጅ ይህን መርዶ ስማ። በዚህ ረሃብ ላይ ጦርነት ታክሎ አሳር ላይ አበሳ ችግር ላይ አባራ፣ ከሰላም በስተቀር አማራጭ የለህም፣ አትናፍቅ ጦርነት አትጥራ መከራ።
በሰላሙ ዓለም ሰላም ከእጅ ላይ ካመለጠች አንዴ መቼም ከአውሮፓ እርዳታ ይታደል ሰላም እንደስንዴ እና ብዙ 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 ከባድ ማስጠንቀቂያ ነበር። እኔም ድብድብ ጨምሮ ማዛጫ ስልክ ፖስት ሁሉ ሲያፈላልጉ ነበር ፖሊሶች አስመዝግቤ መጨረሻ ላይ ግን ወዲያው ኮሮና ገባ። ይሄ ግጥም ከተነበበ በኋላ ኮሮና ገባ። ሰሜን ላይ ጦርነት ተጀመረ። አጫሉ ተገደለ። ሻሸመኔ ተቃጠለ። በቃ እላይ በላይ ሆነ። እኔ ታገድኩኝ። እስካሁን ይኸው ላስት 4 ይርስ ግጥም አላቀረብኩም። ታግጄ ነው እስካሁን ያለሁት። እና ይሄ ሁሉም ታይቶ ሰው አንደርስታንድ ማድረግ አልቻለም። እንዲህ ይላል እንደውም ግጥሙ፣ የወንድሞች ህብረት በዘር ተሸንሽኑ፣ በጎሳና በዘር በክልል ተቧትኖ፣ ሁሉ በጥላቻ ቂም በቀልን ሰብኮ፣ ውጋ ንቀል ሆኗል የዘንድሮ አምልኮ ይላል። እና ይሄንን ወስደው ከራሳቸው ጋር አያያዙት እና እኔ እነሱን ለመናገር እኔ ለመተጭል አይነት ነገር አደረጉት እና ውጡ ሪስክ ነበረው ያ አልፏል። እና ብዙ ነገር እና ምንድነው ያው የታወቀ ነው። አንተ እኔ ስነ ጽሁፍ ምጽፎ ነው የተቀጠሪ አይደለሁም። የሆነ ሰው ጻፍ ስላለኝ ምጽፎ አይደለም። እኔ ነፃነትን ጠብቄ ነው የምጽፈው። እዛ ውስጥ መጠላለፍ አልፈልግም። ስለዚህ እኔ የተሰማኝን ነው ምጽፈው። ሰው ግን እኛን ለመንካት ነው ብሎ የሚለውን አይገባኝም። እኔ ጸያፍ እስካልተናገርኩ፣ ቢብሊካሊ ኮንትራዲክት የሚያደርግ ነገር እስካልጻፍ፣ የሰው ስም እስካልጠቀስኩ የፈለግኩትን የማለት መብት አለ። ከባህል ካልተጣረስኩ፣ ከመጽሐፍ ቅዱስ ካልተጣረስኩ፣ የሰው ስም እስካላነሳው እና አንዳንዴ ሰዎች ፓኒክ ይሆናሉ። በቃ ሲሰሙ በቃ ወስዶ ለራሳቸው ያደርጉታል። እኛን ለመንካት ነው እነንትናን ለመንካት ነው ይላሉ። መልእክት የሚመጣው እኮ ሰው ለመንካት ነው አይደል? መዝሙርም በለው ግጥም በለው ስብከትም በለው መልእክት የሚመጣው ሰው ለመንካት ነው። ይሄ ጣራና ግድግዳ ነክቶ ለሚሄድ አይደለም። ሰው ሲነካ ደግሞ ሁለት ነው ምርጫው። አንድ ንስሐ ገብቶ በቃ አይ ደግሞ ደስተኛ መሆን በቃ እግዚአብሔር ተናገረኝ ማለት ወይም ተናገረኝ ብሎ ንስሐ መግባት እንጂ ዳይሬክት ከኔ ጋር መጥቶ እኛ ከኔ ጋር እንዲህ ያለ አታካራ መፍጠር ጥሩ አይደለም። እና እኔ አሁን እንደውም ብዙ መድረክ ምናምን ከዛ ወጣ ብዬ እኔ በስነ ጽሁፍ ሶሻል ሚዲያ ላይ እና ወጣቶችን ማስተማር ሌሎችን መርዳት እንደዛ ብሳተፍ ወደዛ ነው እየሄድኩ ያለሁት። እና ከባድ ነው ልልህ ነው እንደሚደረግ እንግዲህ በእንዲህ መልኩ በመሀል ግጥሞቹን እያስደመጠን ሄዷል። በጣም ጥሩ ነው። እንግዲህ አሁን ከወንዴ የሰማነው ነገር ስነ ጽሁፍ ሁልጊዜ አብዮት የምታስነሳ ነገር፣ ጥበብ በራሱ አብዮት ያስነሳል። ወደ ፊልሙም፣ ወደ መድረክ ቲያትሩም፣ ወደ ግጥሙም፣ ወደ ስዕሉም፣ ወደ ሌሎችም ስንሄድ ሁልጊዜ ለለውጥ የሚሟገት ማህበራዊ ሂስ ያለው የሚነቀንቅ ስሜት የሚኮረኩር ለግማሹ የሚሟገት ሌሎችን የሚያስቆጣ ነው እና አንተ ደግሞ ከአባት ጀምሮ እስከ ሚኒስትር ድረስ እንግዲህ በብዙ ነገር ውስጥ አልፈሃል። ይሄ የጥበብ ባህሪ ነው። በአጠቃላይ እንደው አሁን ወደ ስዕሎች እንምጣ። እስቲ እንደው ከተቀመጥንበት ብድግ ብለን ኦር ደግሞ እያመጣናቸውም ቢሆን ስለ አንዳንድ ስዕሎች ማብራሪያ ብትሰጠን ደስ ይለኛል። እንደው አንተ አትነሳ፣ እኔ ላምጣና በጣም ሞቅ ያለ ቀለም ያለው እዚህ ጋር ሁለት ፈረሶች ይታዩኛል። ከጀርባ በጣም ሞቅ ያለ ቀለም ያለው ነው። ሁለቱ ፈረሶች መንትያ ነው የሚመስሉት። ቢጫ ቀለም በየስዕሎች ውስጥ ታዝብ ያለው ይሄ የተስፋ ነገር ብሩህ የሆነ፣ እዚህ ጋር ግን ሞቅ ያለ ነገር ይታያል እና ስሜት ያግላል። ምንድን ነው? ፍጥጫ ነው? ፍቅር ነው ውስጥ ያለው? እንደው ስትስል ምን እያሰብክ እንደነበረ እስቲ በዚህ ስዕል ላይ እናውራ። እንግዲህ ሞቅ ያለ ቀለም ነው። እንግዲህ ሞቅ ብሎኝ የሳልኩት ይሆናል። የትኛው ሙቀት እንደሆነ ባይታወቅም ሞቅ ብሎኝ የሳልኩት ነው እና ቀለም በራሱ ይናገራል። ከለር ቲዮሪ አለው።
ከለር ሳይኮሎጂ ያለው እና አንድ ቀለም ሲቀመጥ ራሱ ሚናገር ነው እና ሰዎች የራሳቸውን አተያይ ነው ሰጡት። አንድ ሰዓሊ ስሎ ነው የሚያስቀምጠው እና እንዲህ ብሎ አይወስንም ብዙ ጊዜ እና ሰዎች ያዩና ይተረጉሙታል በየራሳቸው ኮንቴክስት ይተረጉሙዋቸዋል ብዙ ጊዜ እና ቀለም ስዕል አርት በሁሉም በስነ ጽሑፉም በስነ ስዕሉም ብላይ አርት ህግ አለው ያንን ህግ መጣስ የምትችለው ህጉን ስታቀም አርት ላይ ህግ መጣስ ትችላለ ለምሳሌ አንዳንድ ስዕሎች ሪያሊስቲክ ያሉ ስዕሎች እኔ ጠቅላላ ይሳልኳቸው ሪያሊስቲኮች ናቸው ስዕል መጀመር ያለበት ከሪያሊስቲክ ነው ማንኛውም ስዕል ሰዓሊ መጀመር ያለበት እኔ እንደኔ ከሪያሊስቲክ ተነስተ ነው ወደ አብስትራክት ወደ ኢምፕሬሽኒዝም ምናምን ይዝም ይያልክ ምትሄደው እና የራስንም ፈልገህ መታገኘው ከሪያሊስቲክ ውስጥ ነው አንዳንድ ሰዎች ግን ሪያሊስቲክ ሳይሰሩ አናቶሚ ምን እንደሆነ ሳይያቁ ምን ሳይታው ቀጥታ የተሄዳሉ አብስትራክት ይገባሉ ህግን አላወቁም ማለት ነው ስለዚህ ህግን ሳይያቁ ህግን ቢጥሱ ምን በኋላ ማብራራት ይቸግራቸዋል መግለጽም አይችሉም ስለዚህ አንድ ሰዓሊ መጀመሪያ አናቶሚ የእንስሳ ሊሆን ይችላል የሰው ሊሆን ይችላል whatever በደንብ ማጥናት አለበት አጥንተ ነው ህግ የምትሰው ከዛ በኋላ መጣስ ትችላለህ ለምሳሌ አንዳንድ ስዕሎች አይታል አንገታቸው ረጅም ይሆነ አንገታቸው በጣም ረጅም ይሆነ ስዕሎች አሉ ሰዓሊዎች ይዛሉ አይናቸው ከምናምናቸው በላይ ይሆነ የተለቀ አለ ይሄ ህግ ጥሰዋል ማለት ነው ስለዚህ አንዳንድ አብስትራክት ይላሉ ሰዎች ይሰራሉ ዝም ብሎ ቀለም ከቀለም ይደፋሉ ወደዚህና ወደዛ ያሰምሩና ምንድነው ስትላቸው አብስትራክት ነው እና ምንድነው ማለት ነው በቃ መግለጥ አይቻለሁ ምክንያቱም በእውቀት ላይ የተመሰረተ ህግ መጣት አይደለም እና እኔም በየጊዜው ስሜትን ተከትለት ሰራለሁ ባይ ዘ ዌይ እነኚህ ሁሉ ስዕሎች የተሳሉት ኮሮና ጊዜ ሎክዳውን የሆነ ጊዜ ነው ከዛ በኋላ ስዕል አልሰብኩም ውድ የህይወት ቲቪ ተከታታዮች በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ለማስታወስ ያህል እንግዲህ የምንገኘው እዚሁ መገናኛ አካባቢ የአልማዝ ሙሴ የበኩር ልጅ ብሎ ራሱን ከሚጠራው ከአያት ማህበረ ምዕመናን መካነ ኢየሱስ አባሉ ከሰዓሊና ገጣሚ ወንደሰን ወርቁ ጋር ነው እንቀጥላለን እስቲ ባክ እንግዲህ አሁንም አንድ ግጥም አሰምተን ደግሞ ወደ ውይይታችን እንመለሳለን ሀገሬ ሀገሬ ባትናገሪ እንኳን ባይወጣሽ አንድም ቃል ዝምታሽ ስርጸቱ ከጩኸት ይገናል ልብሽን ያደማ የነገር ቅራኔ ለሌላው ባይታይ ይታየኛለኔ በተመስጦኜ ከፊትሽ ላይ ባነብ በቃል ማይገለጥ አየው አንዳች ድባብ እናም እንባሽን አይቼ እንባተን አነቀኝ የኔን ለኔ ትቼ ያንቺ ብሶት ባሰኝ ህመምሽ አመመኝ ቁስልሽ ተዘጠዘኝ ምጥሽ እያስማጠኝ ጭንቅሽ አስጨነቀኝ ትጋዘሽ ካንጅ አልፎ ይዛመታል ከሰው የኔን ሐሳብ ትቼ ያንቺን አስባለሁ ትንሽ ቁራሽ ቢጤ ሰንበት መሰንበቻ ቆንጥሬ እንዳልሰጠሽ የተስፋ አንጎቻ አንቺ ወዲያ ማዶ በመኞት ሄደሻል እኔ ወዲህ ግድም ከእጄ አጥሮኛል ያለችኝን ተስፋ እንዳላካፍልሽ እንደምን አድርጌ ቤት በኩል ላገኝሽ ይህ ጽሑፍ የተጻፈው እንዴት ነው ለመንገድ ትራንስፖርት ነው እና ዜብራን ሰው እንዴት መጠቀም እንዳለበት ለማስተማር ነው የተጻፈው እና አህያ ሁለት አይነት ነው አንድ የቤት አህያ አለ አንድ የዜብራ የሜዳ አህያ አለ እና ስለሱ ነው እና አህያ ተጭና ትመጣለች ከገጠር ስትመጣ ሰዎች ነው ሰው ሚላሉ በዜብራ ላይ ሄዱ በዜብራ ላይ ሄዱ ሲባል ትሰማና ገርሟት ነው አሁን እዚህ መታወራው እና አህያ ለአህያ እኔም አቀው ዜብራ የሜዳ አህያ አውደል ላይ በጫካ ስራፈትሪያ ቤት በኩል ገብቶ ነው የሰነፍ ልግመኛ ከከተማው መሃል ከስፓልቱ የተኛ ሃይሰው ለሰው አልሆነል ቢለው ዜብራን ማላመዱ ስሙን ሰየመና ለግረኛ መንገዱ ሊበቀለው ብሎ የጫካውን ዜብራ ሁሌ ይረቅጣዋል ስሙን እየጠራ ይሄኔ ነው ማምለጥ ለካለ መረገጥ እኔም አህይት ባይኖረኝ ትግስቱ ላመልጥ በጣጣር ስገራ በለቱ ይሄን ግዜ እኔ ምረገጣት ነበር አልገራ ብዬ አፈንግጬ በቀር ስለዚህ ሰዎች ሆይ አትፍሩኝ ዜብራ
ሲለግም ከርሞ ነው የሚረገጥ በተራ ጥቁርና ነጭን ዥንጉርጉሩን መንገድ ግራና ቀኝ አይቶ ሆዱ ላይ መራመድ ሰዎች ወይ አትፍሩ በዜብራ ላይ ሄዱ በሷም ሳል በሱሙ መንገዱ ቢጠራ ብትረግጡት መልሶ አይረግጣችሁም ዜብራ ጌታ አንዳምላክ አንዶዳ ጀለ ለለቤዛ መድህነ መስም ይሆነ አንድ ጌታ አንዳምላክ አንዶዳ ጀለ ለለቤዛ መድህነ መስም እንግዲህ በእንዲ መልኩ በመሃል ገጠሞቹን ያስደመጠን ሄዷል በጣም ጥሩ ነው እንግዲህ አሁን ከወንዴ የሰማነው ነገር ስነ ጽሑፉል ጊዜ አብዮት የምታስነሳ ነገር ይጠበበራሱ አብዮት ያስነሳል ወደ ፊልሙም ወደ መድረክ ቲያትሩም ወደ ግጥሙም ወደ ስዕሉም ወደ ሌሎችም ስንሄድ ሁሉ ጊዜ ለለውጥ የሚሟገት ማህበራዊ ሂስ ያለው የሚነቀንቅ ስሜት የሚኮረኩር ለግማሹ የሚሟገት ሌሎችን የሚያስቆጣ ነውና አንተ ደግሞ ከአባት ጀምሮ እስከ ሚኒስትር ድረስ እንግዲህ በብዙ ነገር ውስጥ አልፋ ይሄ የጠበብ ባህሪ ነው በአጠቃላይ እንደው አሁን ወደ ስዕሎች እንምጣ በጣም ሞቅ ያለ ቀለም ያለው እዚህ ጋር ሁለት ፈረሶች ይታዩኛል ከጀርባ በጣም ሞቅ ያለ ቀለም ያለው ነው ሁለቱ ፈረሶች መንትያ ነው የሚመስሉት ቢጫ ቀለም በየስዕሎች ውስጥ ታዝብ ያለው ይሄ ተስፋ ነገር ብሩህ የሆነ እዚህ ጋር ግን ሞቅ ያለ ነገር ይታያልና ስሜት ያግላል ምንድን ነው ፍጥጫ ነው ፍቅር ነው ውስጥ ያለው እንደው ስትስል ምን ያሰብክ እንደነበረ በዚህ ስዕል ላይ እናውራ እንግዲህ ሞቅ ያለ ቀለም ነው እንግዲህ ሞቅ ብሎኝ የሳልኩት ይሆናል የትኛው ሙቀት እንደሆነ ባይታወቅም ሞቅ ብሎኝ የሳልኩት ነው እና ቀለም በራሱ ይናገራል ከለር ቲዮሪ አለው ከለር ሳይኮሎጂ አለው እና አንድ ቀለም ሲቀመጥ ራሱ የሚናገር ነው እና ሰዎች የራሳቸውን አተያይ ነው የሚሰጡት አንድ ሰዓሊ ስሎ ነው የሚያስቀምጠው እና እንዲህ ብሎ አይወስንም ብዙ ጊዜ እና ሰዎች ያዩና ይተረጉሙታል በየራሳቸው ኮንቴክስት ይተረጉሙዋቸዋል ብዙ ጊዜ እና ቀለም ስዕል አርት በሁሉም በስነ ጽሑፉም በስነ ስዕሉም ብላይ አርት ህግ አለው ያንን ህግ መጣስ የምትችለው ህጉን ስታቀም አርት ላይ ህግ መጣስ ትችላለህ ለምሳሌ አንድ አንድ ስዕሎች ሪያሊስቲክ ያሉን ስዕሎች እኔ ጠቅላላ ይሳልኳቸው ሪያሊስቲኮች ናቸው ስዕል መጀመር ያለበት ከሪያሊስቲክ ነው ማንኛውም ስዕል ሰዓሊ መጀመር ያለበት እኔ እንደኔ ከሪያሊስቲክ ተነስተ ነው ወደ አብስትራክት ወደ ኢምፕሬሽኒዝም ምናምን ይዝም ይያልክ ምትሄደው እና የራስንም ፈልገህ መታገኘው ከሪያሊስቲክ ውስጥ ነው አንዳንድ ሰዎች ግን ሪያሊስቲክ ሳይሰሩ አናቶሚ ምን እንደሆነ ሳይያቁ ምን ሳይታው ቀጥታ የትሄዳሉ አብስትራክት ይገባሉ ህግን አላወቁም ማለት ነው ስለዚህ ህግን ሳይያቁ ህግን ቢጥሱ ምን በኋላ ማብራራ ተቸግራቸዋል መግለጽም አይችሉም ስለዚህ አንድ ሰዓሊ መጀመሪያ አናቶሚ የእንስሳ ሊሆን ይችላል የሰው ሊሆን ይችላል whatever በደም ማጥናት አለበት አጥንተ ነው ህግ የምትጽፈው ከዛ በኋላ መጣስ ትችላለህ ለምሳሌ አንዳንድ ስዕሎች አይታል አንገታቸው ረጅም ይሆነ አንገታቸው በጣም ረጅም ይሆነ ስዕሎች አሉ ሰዓሊዎች ይዛሉ አይናቸው ከምናምናቸው በላይ ይሆነ የተለቀ አለ ይሄ ህግ ጥሰዋል ማለት ነው ግን በእውቀት ላይ ሆኖ ህግን መጣስና ያለ ህግ እውቀት ያለ እውቀት ህግን መጣስ ይለያያል ስለዚህ አንዳንዴ አብስትራክት ይላሉ ሰዎች ይሰራሉ ዝም ብሎ ቀለም ከቀለም ይደፋሉ ወደዚህና ወደዛ ያሰምሩና ምንድነው ስትላቸው አብስትራክት ነው እና ምንድነው ማለት ነው በቃ መግለጥ አይቻለም ምክንያቱም በእውቀት ላይ የተመሰረተ ህግ መጣስ አይደለም እና እኔም በየጊዜው በስሜትን ተከትለት ሰራለሁ ቀለም አመራረጥ እንዳንተ እንደራስህ እንደ ሙድ የሚባል ነገር አለ ሁኔታው አካባቢ ያለህበት አካባቢ ኢሞሽን ራሱ ይወስነዋል እና ምንድነው ይሄ ነገር ስፔሻላይዝድ ያረከው ስትሄድ አንዳንድ ሰው ስፔሻላይዝድ ያረከው ቀለም ላይ ብቻ የሚያተኩራል ሌላው ደግሞ ፎርም ላይ ብቻ እና ከዛ ብዙ አይነት ያቀባብ አይነቶች አሉ ብዙ አይነት አቀባብ አይነቶች አሉ የየራስን ሙድ ያስከትላል የየራስን ታለንት ጥሪ
ከዛ አንጻር ነው እና አርት ባይ ዘ ወይ ስዕል ሆኖ ብዙ አይነት ስዕል አለ። ሚውራል አርት የሚባል አለ፣ እንዲህ ደግሞ ካንቫስ ላይ የሚሰራ አለ፣ አክሊሪክ የሚሰራ አለ። ይሄ አክሊሪክ ነው፣ ያ ኦይል ከለር ነው። ቀለሞቹም ይለያያሉ። ያ ኦይል ከለር ነው፣ ይሄ አክሊሪክ ቀለም ነው። ዋተር ከለር አለ እና ብዙ አይነት ያሰሰላል አይነት አለ። እንግዲህ አንድ ተጨማሪ ስዕል ማብራሪያ ስጠንና መጨረሻ ላይ አንድ የመውጫ ግጥም ትኖረናለች። ግጥምን በተመለከተ ለግጥም የተገጠመ ግጥም እሷን መስማት እፈልጋለሁ ካንተ። ሌላም ቦታ ስለሰማዋት እንደዚሁ ሰዎች ሲገረሙባት እና ይሄ እንግዲህ ቅድም ካልከው ትንሽ ለየት ይላል። አንዲት በጣም ያዘነች የምትመስል አንገቷን የደፋች እንስት ናት የምትታየው። በዘይት የተሳለ ነው የሚመስለው ይሄ የዘይት ስዕል ነው። እና እስቲ ስለ ስዕሉ አጠቃላይ ድባብ፣ ምናልባት አንተ ስትስል የነበርክበትን ስሜት፣ አንተ ከዚህ ስዕል ጋር የሚኖር ትስስር እንደ ፈጣሪ እንደ ክሪኤቲቭ እንደሆነ የዚህ ስራ ፈጣሪ እንደሆነ አንድ የጥበብ ሰው ምንድን ነው ለማስተላለፍ የፈለግከው? ከጀርባዋ ያሉ ሌሎች ቀለማት አሉ የተንጠባጠቡ የሚመስሉ ግን አድማስ ነገር አለ፣ ከበስተጀርባ ብዙ ነገር አለ እና ጥበብን ስንመረምረው ብዙ የሚተነተን ነገር አለው ብዬ ነው። ምንድን ነው ብዙ ጊዜ ቅድም እንደነገርኩህ ነው። አሁንም ይሄ ስዕል ይሄ ነው ብዬ አልልህም። እኔ ግን ጀነራል ኮንሰፕቱ ምንድን ነው ሲጀምረው፣ በቃ ይሄን ነገር እንደ ሀገር ማየት ትችላለህ፣ እንደ ሰው ማለት ትችላለህ። ይሄ የተሳለበት ጊዜ ኮረና ጊዜ ነበር፣ ጦርነት ጊዜ ነበር እና በጣም ከባድ ተጽዕኖ ውስጥ ነበርን። እውነት እኔ ፎቢያ ሁሉ ይዞኝ ነበር፣ በጣም አስፈርቶኝ ነበር። ይሄ ታውቃለህ፣ ኮረና ለመጀመሪያ የገባ ጊዜ በተደጋጋሚ ሲነገረኝ የነበረው ምንድን ነው እጃችሁን ታጠቡ ምናምን ውሃ በሳሙና እና ቢሮ የነበርኩበት ቢሮ ልታጠብ ሲሄድ ውሃ የለም። ከዛን እንደምንም ቤት የደረስኩ ቤቴ ስደርስ ውሃ የለም እና በጣም ዲፕሬሽን ውስጥ ገብቼ ነበረ። እና ምንድነው እንዲህ ያሉ ነገሮች ስትሰራ መነሻ ነገሮቹ ይሄ ሊሆን ይችላሉ ነው? አዎ ስሜት ነው። ምንድነው ያለህበትን ያሳያል። እንደው እኔ በጣም ትኩረት አድርጌ በደንብ ምናምን አልሰራሁትም። ይሄ በቃ ዝም ብዬ መጣልኝ ነው የሰራሁት እንጂ ብዙ ጊዜ አካባቢው ቀለም ራሱ ቀለም በጣም በጣም ጨለማ ቀለሞች አሉ። በጣም ከበድ ያሉ ቀለሞች አሉ እና ፈረሶቹን እንዳያቸው ብራይት ደግሞ ይለያያል ጊዜ እና አንዳንድ ሰው እንደውም አንድ አይነት ቀለም ይመርጣል። አንዳንድ ሰዓሊያን ትልልቅ ሰዓሊዎች ሁሌ ስታያቸው ስዕሎቻቸው በጣም በቃ ከባድ ቀለም እና ሼድ የበዛው ምናምን አይነት ነገር ነው የሚሆነው እና እንደየ እንትኑ ይወስናል እና እንደምታየው ነው። የከፋት ናት፣ አንገቷን የደፋች ናት እና ብቻዋን ናት። እዚህ ደረስኩኝ በጌታ ምረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምረቱ በዝቶ። ጠላት ያሰበው በእኔ ላይ አልሆነም፣ እቅዱም ከቶ አልተከናወነም። ለግጥም የተገጠመ ግጥም ሀ ከሀ መከመ ገጥማል ገጠመ ሰከሰ ረከረ ሰመራል ሰመረ ከፊደል ገበታ በቃላት ጋጋታ ቤት መታ አልመታ ብሎ ላመነታ እንዲህ አይደለም ግጥም እንዲህ አይደለም ቅኔ ብዬ በምኑ ልብ አልሰጥም ብያኔ። ግጥም ግን ሲገጠም ከቃላቱ ጀርባ ለውስጥ ሰውነት ለነፍስ እንዲረባ አንዳች አንኳር ነገር መልእክት ከሌለው እንደው ጩኸት ብቻ የቃላት ክምር ነው። የተሻገረ አሮጌው ልብሱ በአዲስ የተቀየረ ጭጋግ ጨለማው እንደ ጉም የተበተነ ሆይ በል በምስጋና ይምጣ ወደ መቅደሱ ለጌቱ። እንግዲህ ወንዴ ጥሩ ቆይታ አድርገናል። በርካታ ቁም ነገሮችን አንስተናል። ከጥበብ አንጻር መጽሐፍ ቅዱሳዊ መሰረት ያላቸውንም እውነቶች ተነጋግረናል። ስዕልን ግጥምን አንስተን ተወያይተናል እና ብዙ ገጠመኞችንም አይተናል። የነበረን ቆይታ እጅግ አመርቂ ነበር። በጣም ደስተኞች ነን። ተባረክልን። እኔም አመሰግናለሁ። ሕይወት ቲቪዎች እንግዲህ አክብራችሁኝ እዚህ መታችሁ እንግዲህ ስቱዲዮ መታችሁ ስለቀረጻችሁም
ከህዝም ጋር ስላስተዋወቃችሁኝ በጣም እናመሰግናለን። እንግዲህ ይልመድባችሁ። እንግዲህ አርት የሚወጣው እንደዚህ በሚዲያው ሌሎችም ተሳታፊ ሲሆኑ የሚሰራውም ሰው ይበረታታል። ሌሎችም ወጣቶችም ሁሉም ለዚህ ነገር ጥሩ እያዩ ይበረታታሉ በማለት እኔንም ስለጋበዛችሁኝ አክብራችሁኝ ስለጋበዛችሁኝ በጣም አከብራችኋለሁ። ቴንክ ዩ ቬሪ ማች። አመሰግናለሁ። እንግዲህ ወንዴ እናመሰግናለን። እኛም አንተ ጋር በመዋላችን እድለኞች ነን። ውድ ሕይወት ቲቪ ቤተሰቦች በሙሉ እንግዲህ መገናኛ አካባቢ ከነበረን የአርቲስት ወንደሰን ወርቁ ስቱዲዮ የነበረን ቆይታ በዚህ መልክ ተጠናቋል። በርካታ ቁም ነገሮችን እንደቀሰማችሁ ተስፋ እናደርጋለን። ጥበብ ለወንጌል ያላትንም ፋይዳ አብረን አይተናል። ከራሱ ሕይወት የተቀረሱ ደግሞ ልምዶቹን አካፍሎናል። ከቀሪው የሕይወት ቲቪ የበዓል ፕሮግራሞች ጋር አብረን እንቆይ። የትም እንዳትሄዱ። መልካም ቆይታ። በድጋሚ መልካም በዓል። አንድ ወዳጅ አለ ለዓለም ቤዛ፣ መድህን መልስም የሆነ እሱ ነው። ቤቴን የለወጠው ታሪክን ከስሩ የገለበጠው እሱ ነው። ቤቴን የለወጠው ታሪክን ከስሩ የገለበጠው። ዝም ብዬ እዘምራለሁ የሚያስብ ጌታ አግኝቻለሁ። ዝም ብዬ እዘምራለሁ ለኔ የሚያስብ ጌታ አግኝቻለሁ። ነገንም በሱ ረማመዳለሁ ሹመት ከፍታ ከፊቴ ያየው። ነገንም በሱ ረማመዳለሁ ትልቅነቱ እናገራለሁ። ነገንም በሱ ረማመዳለሁ በተራራ ላይ እቀመጣለሁ። በአዲሷ ጓዳ አዲስ ወይን ጠጅ ሞልቶ ይፈሳል። ከኔ ወደደ ያረካል እሱ ንረክቻለሁ